ሸገር ካፌ ሸገር ካፌ ሸገር ካፌ የሰላምና እርቅ ትርጉምና መንገዶች መጽሐፍ ደራሲና ባለም አቀፍ ደረጃ የሰላምና እርቅ አሸማጋይ የሆኑት ያለም አቀፍ ህግ ባለሙያው ፕሮፌሰር ህዝቅያስ አሰፋን አዲስ አበባ በመጡበት የሥራ አጋጣሚ አግኝተን ዛሬ በሸገር ካፌ ጋብዘናል። እንደምን ሰነበቱ ፕሮፌሰር? ደህና ሰነበቱ ወይ? እግዚአብሔር ይመስገን። እንደምን አላችሁ? አዲስ አበባ የመጡት በማህበረሰብ ቅራኔ ምክንያት ስለሚፈጠሩ ግጭቶች አፈታት ዘዴ ላይ ለመነጋገር በተዘጋጀ ሲምፖዚየም ለመካፈል ነው። በዚህ ጉባኤ ላይ በተነሱ ጉዳዮች ላይ አንዳንድ ጥያቄዎችን አንስተን እንወያያለን ፕሮፌሰር። እርሶንም የሚመለከተውን ብቻ ማለት ነው። እሺ እሺ፣ ደስ ይለኛል። እርሶ በዚህ ሲምፖዚየም ላይ በርካታ መፍትሄ ጠቋሚ ጥያቄዎችንም አንስተዋል። አንዱ ያነሱት በብሔር በብሔረሰብ በዘር በጎሳ በሃይማኖት ግጭት አገላለጾች ላይ ጥያቄዎችን በቅድሚያ ጽንሰ ሐሳቡን ፍቹን መረዳት ቋንቋውን መበየን አስፈልጊ ነው ይላሉ። እነዚህን ግጭቶች ለመበየን እና ፍቹን ለማወቅ ሲሉ ምን ማለት ሆነው በዚህን እንደርደር? አዎ፣ ጥሩ መግቢያ ነው። መጀመሪያው ነው እንደገና እንደዚህ ለመነጋገር እድል ስለሰጠሽኝ በጣም ነው ማመሰግነው። ጥያቄው ጥሩ መንደርደሪያ ሊሆን የሚችል ጥያቄ ነው። የብሔር ግጭት ወይም ደግሞ የጎሳ የሃይማኖት ግጭት ስንል እንግዲህ እንደምንረዳው ከላይ ሰዎች በጎሳ ወይ በሃይማኖት በብሔር ተለያይተው የሚጋጩት ግጭት ወይም የሚዋጉበት የሚጣሉበት ትን ሁኔታ ነው የሚያመለክተው። ግን ጥያቄው የተጠየቀበት ምክንያት በእውነት ብዙዎቹ የብሔር የጎሳ ወይም ደግሞ ሃይማኖት ግጭት የምንላቸው እውነት በህዝብና ህዝብ አለመቻቻል፣ መጠላላት ምክንያት የሚነሱ ግጭቶች ናቸው ወይስ በስራቸው ሌሎች ነገሮች አሉ? የግጭት የብሔር ግጭት ስንል ቃሉ የሚሸፍናቸው ነገሮች አሉ ወይ? እና እነዛን አበጥረን ካልተመለከትን ዝም ብለን የብሔር ወይም የጎሳ ግጭት በማለት ህዝብና ህዝብ የተጠላላ ያስመስላል። ሁለተኛ በዛ ደረጃ ደግሞ የምንሰጣቸው መልሶች ወይም ለችግሩ መፍትሄዎች አንዳንድ ጊዜ ችግሩን ከማሻሻል ይልቅ ይበልጥ ሊያባብሱ ይችላሉ። ስለዚህ እውነተኛው ችግር ምንድን ነው ብሎ መመርመር ያስፈልጋል ማለት ነው። እንግዲህ ብዙ ጊዜ የብሔር ግጭት የሚለው ቃል የሚሰነዝረው ወይም ከውስጡ የተደበቀው ሀሳብ አንዱ ምንድን ነው? አይ የተለያየ ብሔር በመሆኑ ብቻ ሰው አይስማማም። አንድ ብሔር ከሆነ የወንድምና የእህትማማች ስሜት ይፈጥራል። የተለያየ ብሔር ከሆነ በመለያየቱ ብቻ አለመጣጣም ይመጣል የሚል አይነት ስሜት ይሰጣል። ግን እውነቱን ከተመለከትን ህይወት ውስጥ እንደዛ አይከሰትም። ምሳሌ በብሔር አንድ የሆኑ እንግዲህ ብዙ ጊዜ ብሔር ለሚለው ቃል ትርጉም የሚሰጠው ምንድን ነው? በአንድ ቋንቋ፣ አንድ ሃይማኖት፣ አንድ ታሪክ፣ አንድ ባህል በተመሳሳይ የሚጋራ ህዝብ ማለት ነው። አሁን በዚህ አተረጓጎም አንድ ብሔር የሆኑ ህዝቦች በሰላም ከመኖር ፋንታ እርስ በርሳቸው ንዑስ ብሔር በክላን በሰብ ክላን በቤተሰብ ግሩፕ ተከፋፍለው እርስ በርሳቸው የሚዋጉበት ሁኔታ ብዙ አለ። ለምሳሌ የሶማሌን ሁኔታ ያየን እንደሆነ በእውነት የሶማሌ ህዝብ በጠቅላላ በእነዚህ መስፈርቶች አመለካከት አንድ ብሔር ህዝብ ነው። ግን ይኸው ላለፉት 20 ዓመታት ምን ያህል ውስጡ እየተፈረከረከ እየተከፋፈለ እርስ በርሱ እንደሚጋጭ እናውቃለን። በተገላቢጦች ደግሞ በአንድ ብሔር ያልሆኑ ሰዎች፣ ህዝቦች ጎን ለጎን ካለ ብዙ ደም መፋሰስና ግጭት የሚኖሩበት ደግሞ ብዙ ብዙ ምሳሌዎች አሉ። አፍሪካ ውስጥ እንኳን ያየን እንደሆነ አሁን ማዳጋስካር እስከ 27-30 የሚሆኑ የተለያዩ ብሔሮች አሉባት። ዛምቢያ ወደ 70 የሚሆኑ አሉ። የተለያዩ ሀገሮች እነዚህ የተለያየ ብሔሮች ስላሉባቸው ብቻ ግጭት ውስጥ ተዘፈቁ ማለት አይቻልም። ስለዚህ የጎሳ ወይም የብሔር መብዛት ራሱ የግጭት መነሻ አይደለም። እንግዲህ
የግጭት መነሻ ሊያርገው የሚችለው ምንድነው? እዚያ ውስጥ በእኔ ግምት የተደበቁ ነገሮች የሰው መብት አለመከበር፣ የሰው ሂዩማን ራይትስ አለመከበር፣ የሲቪክ ራይትስ አለመከበር፣ ከኢኮኖሚና ከፖለቲካ ሁኔታ መገለል፣ ያገባኛል ወይም ደግሞ ህይወቴን ይነካዋል በሚል ጥያቄ ውስጥ ሰው ህዝቡ አለመሳተፍ፣ ወይም ደግሞ አንዱ ራሱን ከፍ አድርጎ ሌላውን ደግሞ ዝቅ አድርጎ የሚያይበት ሁኔታ መፈጠር፣ እነዚህ ብዙ ጊዜ ሰው ወደ ጎሳ እንትን ውስጥ ገብቶ በዛ ለመደራጀት ይገፋዋል። ምክንያቱም በሌላ መንገድ ስለሌለው እንጂ እነዚህ የህዝብ መብቶች ከተከበሩና ህግ የሁሉም እኩልነት ካለ በህግ ፊት ህግ የሁሉም ጠላላ ከሆነ በእውነት የተለያዩ ብሔሮች በመኖራቸው ብቻ ግጭት አይመጣም። ሁለተኛ ብዙ ጊዜ ስለ ጎሳ ስለ ብሔር ስንናገር እዛ ላይ ነው የምናቆመው። በእኔ ግምትና በእኔ አስተሳሰብ ችግራችን የብሔርና የጎሳዎች መብዛት ወይም ደግሞ እያንዳንዳቸው ያላቸውን ልዩነት ማመልከት አይደለም። ችግራችን ብሔረኝነት ወይም ጎሰኝነት ነው። ይሄ ደግሞ ትልቅ ልዩነት አለው። ጎሳና ብሔር በአንድ በኩል፣ ጎሰኝነትና ብሔረኝነት። ጎሳና ብሔር ስንል ይሄ ያለ ናቹራል ፋክት ነው። ወደንም ጠላንም ያው ብሔር ያለ ነገር ነው። ነበረ፣ አለም፣ ይኖራል። ወደፊትም የተለያዩ ቋንቋዎች ይኖራሉ፣ የተለያዩ ባህሎች ይኖራሉ። እነዚህ እንደውም በጣም ጌጥ የሚያሰኙ ነገሮች ናቸው። እንግዲህ የብሔር ግጭት ዋናው መሰረቱ በብሔርን አስታኮ የሚመጣ ዲስክሪሚኔሽን። ዲስክሪሚኔሽን ማለት አንዱ ከፍ ሲል ሌላው ዝቅ ሲል፣ አንዱ ተጠቃሚ ሲሆን ሌላው ሲጎዳ። ደግሞ አንድ ትልቅ ብዙ ጊዜ እንትን የማናደርገው በአማርኛ ለመተርጎም ትንሽ ሊያስቸግር ይችላል። ይሄ ጊልት ባይ አሶሲዬሽን ማለት ጀነራላይዜሽን። ለምሳሌ ከአንድ ጎሳ ወይም ከአንድ ብሔር የወጡ ሰዎች ያለ አግባብ ስራ ሰርተው ሊሆን ይችላል። ህገ ወጥ ስራ ሌላን የሚበድል ነገር ሰርተው ሊሆን ይችላል። ግን አሁን በእነሱ ስም ምክንያት፣ እነሱ ባጠፉት ምክንያት በጠቅላላ ብሔሩ ሁሉ ይፈረጃል፣ ይወነጀላል። ስለዚህ አሁን ጠላቴ ብዬ የማየው እነዛ ይህንን መጥፎ ስራ የሰሩትን ሰዎች ተጠያቂ መሆን ያለባቸውን ሰዎች ሳይሆን ከዛ የመጡበትን ብሔር በጠቅላላ ወንጀለኛ አድርጌ ነው የምመለከተው። ይሄ አሁን ትልቅ የብሔር ግጭት አንዱ መነሻም ሊሆን ይችላል ማባበሻም ነው። እና እነዛን ነገሮች ከተመለከትን ብሔር እና የብሔር መብዛት እንደሚባለው ጌጥ ነው እንጂ የግጭት መንስኤ ራሱ ሊሆን አይችልም በሚል ነው ይህንን ወደ ውስጥ መመልከት ቋንቋውን መበየን ሲሉም ይህን ማለት ሆነው። እንግዲህ እርስዎም አንስተውታል፣ በግጭት ውስጥ ሃይማኖት አስተዋጽኦ አለው። ቋንቋ ወይንም በአንድ ሃይማኖት ጥላ ስር በሆንስ ከግጭት ያድናል ወይ? መመሳሰልስ በቂ ነው ወይ? እርስዎ ይህንም አብረው መልሰውታል። ከሚያነሷቸው ጥያቄዎች ውስጥ አንዱም እርግጥ በአንድ ህብረተሰብ ውስጥ ብሔረሰባዊ ልዩነቶች፣ የባህል ልዩነቶች፣ የቋንቋ ልዩነቶች፣ የሃይማኖት ልዩነቶች ጌጥ ሊሆኑ ሊዳብሩ እንደሚችሉ ሁሉ እርግማን የሚሆኑበትም አጋጣሚ ብዙ ነው ይላሉ። ልክ ነው። ለምንድን ነው የብሔር ግጭቶች እጅግ አስከፊ እልቂትና እርስ በርስ መተራረድ ደረጃ የሚያደርሱት? ከፖለቲካም ሆነ ወይንም ከኢኮኖሚ አለመጣጣም ግጭቶች ይልቅስ እነዚህ በጣም አስከፊ ይሆናሉ? ለምንድን ነው ብለው እርስዎ ጥያቄ ያነሳሉ። መልስ አለ ፕሮፌሰር? ቀላል መልስ የለውም። ግን አንዱ ብዙ ጊዜ ሃይማኖት ወይም ጎሳ ወይም ደግሞ ሌሎች ከሌሎች ልዩ ነኝ ብለን የምናነሳቸው መስፈርቶች ብዙ ጊዜ ወደ መተላለቅ የሚያመሩት ፖለቲሳይዝድ ሲሆኑ ነው። ማለት ከፖለቲካ ጋር ስናጠምራቸው ነው። የጎሳ ፖለቲካ ብዙ ጊዜ ያስተላልቃል። አሁን የኬንያ ውስጥ እንደሚያዩት እንግዲህ ኬንያ ነጻ ከሆነች ይኸው ወደ 60 ዓመቷ ነው። ልብ ብለው ያዩ እንደሆነ በሁለት ብሔሮች መካከል ዋና በሚባሉ ፉክቻ ነው። ከዛም ደግሞ አልፎ ደግሞ በሁለቱ ብሔሮች ኤሊት ስልጣን ለመያዝ ኢኮኖሚ ፕሪቪሌጅ ለመጠበቅ ያላቸውን ለመጠበቅ የሚያደርጉት ትግል ነው። ግን አቀራረቡ ለህዝብ ሲያቀርቡት በህዝብ ስም ነው የሚቀርበው። ሌሎች ሊመጡብህ ነው፣ እኔ ልከላከልልህ ነው። ሌሎች ከመጡብህ ስልጣንህን ሊወስዱብህ ነው፣ መብትህን ሊወስዱብህ ነው።
ስለዚህ እኔን ከደገፍክ የብሔርህን ጥቅም ማስጠበቅ ትችላለህ በሚል አይነት መልክ ነው የሚያቀርቡት። እና ሃይማኖት ራሱ አያጣላም። እንዲያውም እኔ በእውነት በኤክስፒሪየንስ እንዳየሁት ሃይማኖት እውነተኛ ሃይማኖት ከሆነ ያፋቅራል እንጂ አያጣላም። ግን ሃይማኖት የፖለቲካ መሳሪያ ከሆነ ማለት በሃይማኖት ተደብቆ ስልጣን ለመያዝ፣ በሃይማኖት ተጠብቆ ፕሪቪሌጅ ለመጠበቅ ወይም ስልጣን ላይ ለመቆየት ይሄ ከሆነ ዓላማውን ይስትና የፖለቲካ መሳሪያ ይሆናል። እንግዲህ እዚህ ጋር በደንብ ለሚገነዘበው ልብ ላለው ሰው ይህን ሊያይ ይችላል። አይ በዚህ መሳሪያ አልሆንም እዚህ ውስጥ አልገባም ሊል ይችላል። ግን ብዙ ንቃተ ህሊና የሌለው ያው በሃይማኖት መጡብህ በብሔር መጡብህ ስለሚሉት የተደበቀውን አጀንዳ አይመለከተውም እና እዛ ውስጥ ገብቶ ያው ግጭቱን ያፋፈማል ማለት ነው። ሃይማኖት እውነተኛ ሃይማኖት እንዲያውም ወደ ውስጥ እንደ ወደ መንፈሳዊነቱ ከተገባ ሰው ሁሉ ወንድማማችና እህትማማች መሆኑን ነው የሚያስተምረው ሃይማኖት እንጂ ሰውን ተራርዳ አይልም ሃይማኖት። ጎሳም እንደዚሁ እንግዲህ ለምን ያስተላልቃል? ለምን ስሜትን በጣም ይነካል? ከሚነኩ ነገሮች አንዱ ሆነ። ከሚነኩ ነገሮች ብዙ ጊዜ የጎሳን ከማንነት ጋር ስለምናያይዘው ነው። እኔ ማን ነኝ ስል እንግዲህ ወደ ኋላ ምናልባት ሰፋር ገን እንመለከተው ይሆናል። ብዙ ማንነት አለኝ፣ ግን አንዳንድ ጊዜ ካለማወቅም ሊሆን ይችላል ማንነቴን በጎሳ ብቻ ቆንጽዬ በዛ ወስነዋለሁ። ስለዚህ ጎሳ የተነካ እንደሆነ እኔ የተነካሁኝ ፐርሰናላይዝድ ይሆናል ማለት ነው። ስለዚህ ጎሳዬ ላይ የሚመጣው ስሬት እኔም ላይ የመጣ ነው። ስለዚህ ወይ ለመሞት ወይ ለመግደል ተሰልፌ ዝግጁ ሆኜ እመጣለሁ። ግን ወደ ኋላ እንደምናየው እኔነቴን ዲፋይን የሚያደርጉ ብዙ ነገሮች አሉ። እኔነቴን ዲፋይን ሳደርግ ከሌሎቹ የሚለየኝ ላይ ከማተኮር ከሌሎቹ ጋር በሚያገናኘኝ አይነት መንገድ አድርጌ ለራሴ ዴፊኒሽን መስጠት እችላለሁ። እሱ ላይ ካደረግኩኝ ጎሳ ከማጣላት ይልቅ የሚያፋቅር የሚያስተሳስር ጌጥ የሚያደራርግ አብሮ የሚያስጨፍር ነገር ይሆናል። የማተኩረው ግን የሚለያዩኝ ላይ ከሆነ ሁሉ ነገር እንግዲህ ያንን የኔን አንድነት የማይጋራኝ ሁሉ ጠላቴ ነው እስከ ማለት ድረስ ያደርሳል። እና እዛ ላይ እንግዲህ ደግሞ ፖለቲካ ሲጨመርበት ያው ገለባ ላይ ቤንዚን ጨምሮ ክብሪት ማቀጣጠል ያህል ነው። እንግዲህ አንዳንድ ሀገሮች የፖለቲካና የኢኮኖሚ ጥቅም ማስጠበቂያ መንገዳቸውን በፓርቲዎች ማደራጀት ውስጥ ይገባሉ። ይሄ እንደ አንድ መፍትሄ ሆኖ ይታያል። በዛም ውስጥ እርግጥ የመደብ ቅራኔዎች ይኖራሉ። ሌላው እንግዲህ ደግሞ ይሄ ልዩ ልዩ ማህበረሰብን ያቀፉ ሀገሮች ከግጭት እንዲወጡ ሊያግዝ የሚችለው ሲቲዝንሽፕ ወይንም በዜግነት ላይ ማተኮር ነው ይላሉ። ይሄ በቅርቡ እያየለ የመጣ አስተሳሰብ ነውም ይባላል። ሲቲዝንሽፕ ወይንም ዜግነት ምን ማለት ነው ፕሮፌሰር? እንግዲህ ዜግነት ስንል እርግጥ እንዳሉት የተለያየ ትርጉም ተሰጥቶታል በየተለያዩ ጊዜዎች ውስጥ። አሁን ቀደም ብለን ወደ ግሪክ እና ወደ ሮም ታሪክ ይሄድን እንደሆነ ሲቲዝን ማለት ዜጋ ሲባል ከተወሰነ መደብ የተወለደ ለምሳሌ በሮም ታሪክ ፓትሪሻን የሚባል ንብረት ያለው ስሌቭ ያልሆነ እንደዚህ እንደዚህ የሚል እንትን ነበረው። ግን ከጊዜ በኋላ ይሄ የተሻሻለ አሁን እንግዲህ ዲሞክራቲክ ሲቲዝንሽፕ ዜግነት የምንለው ጽንሰ ሀሳብ በብዙ ህብረተሰብ ውስጥ ተቀባይነት እያገኘ ነው ያለው። መሰረቱ ምንድን ነው? እንደው እዚህ ላይ ላቋርጦታል። በሀገራችን ደግሞ አንድ የታሪክ አዋቂ ዜጋ ማለት ምን ማለት ነው ብዬ እንደዚሁ ጠይቄ ያገኘሁት ነው። ዜጋዬ ነው ሲባል የኔ አገልጋዬ በኑሮውም በምኑም ደከም ያለ በእኔ ስር ያለ አንድ ሀብታም ወይንም አንድ ባሪያ ሳዳሪ ወይንም እንግዲህ ይሄ ባሪያ የሚለውን ነገር በሰፊ ትርጉሙ ሳይሆን በሀገራችን የቤት ውስጥ አገልጋይ በሚለው ከወሰድ ነው አገልጋዬ እንደማለት ነው ዜጋ ማለት ቀድሞ በነበረው አስተሳሰብ የሚል ነገር ሲናገር ሰምቼ የተገላቢጦሽ ነው ማለት ነው። የተገላቢጦሽ እንግዲህ ያው መቼም የፈለግነውን ቃል መጠቀም እንችላለን። ልክ ነው። ዋናው እንትኑ ልክ የመጀመሪያው ጥያቄ እንደሚያመለክተው ለዚህ ቃል የምንሰጠው ትርጉም ምንድን ነው ብሎ መጠየቁ ብዙ አለመግባባትን ሊያስወግድልን ይችላል። እና አሁን እኔ ዜጋ ብዬ የምጠቀምበት ቃል ምን ማለቴ ነው? በአንድ አገር የሚኖሩ እንግዲህ የተወለዱ ማለት ይቻላል። በአንድ አገር ውስጥ የተወለዱ ምንም እርስ በርሳቸው የመለያያ መስፈርቶችን ቢኖሩ ምሳሌ ጎሳ፣ ሃይማኖት፣ መደብ፣
ጾታ እንዲሁም ሌሎችም ዘር ቀለም ቢኖሩ ዜግነት ማለት እነዚሁን ሁሉ አስተባብሮ ወንድምና እህት የሚያደርግ መሳሪያ ነው ዜግነት። በተለይ አሁን በዲሞክራቲክ አስተሳሰብ ለዚህ ምንጭ ሊሆኑ የሚችሉት ሶስት ጽንሰ ሐሳቦች እንግዲህ በፈረንሳይኛም በእንግሊዝኛም ሊበርቲ፣ ኢኳሊቲ፣ ፍራተርኒቲ። በአማርኛ እንግዲህ ጥቂት ለመተርጎም ሊያስቸግር ይችላል። ነጻነት፣ እኩልነት እና ወንድማማችነት፣ እህትማማችነት። እንግዲህ ዜግነት እነዚህ ላይ የተመሰረተ ነው። እና ዜግነት የሚለው ምንድን ነው? የሁላችን እናት ወይም አባት እቺ ተወለድንባት መሬት ናት። ያለችን ቤት እቺ ናት። አንድ እናትና አንድ አባት ብዙ ልጆች ሊወልዱ ይችላሉ። ልጆቹ ሁሉም ተመሳሳይ አይደሉም። በቀለም ይለያያሉ፣ በዝንባላቸው፣ በጠባያቸው፣ በቁመታቸው፣ በሰውነታቸው ቅርጽ። ያ ሁሉ ልዩነት አለ። ግን ያ ሁሉ ልዩነት የአንድ አባትና የአንድ እናት ልጆች መሆናቸውን ሊያፈርስ አይችልም። አሁን በኔ ፋሚሊ እንኳን ያዩ እንደሆነ አምስት ነን። አምስታችን ጎን ለጎን ብንቆም ሁላችን እንዴ ይሄ እህትህ ናት እንዴ ወንድምህ ናት ያሰኛል። ምክንያቱም ብዙ ልዩነት አለን። ግን ያ ልዩነት ስላለን ያንድ እህትና ወንድሞች አይደለንም ማለት አይደለም። እና ይሄ አሁን ዲሞክራቲክ የሆነው ዜግነት የምንለው ለእንደዚህ አይነት ወንድምና እህት መሆን ምንም ብንለያይ የሚያሳስረን ገመድ ነው፣ ቦንድ ነው፣ ዩናይት የሚያደርገን ቦንድ ነው። እንግዲህ ይሄ በምን ዲፋይንድ ይሆናል? በመብትና በግዴታ፣ በደም፣ በቀለም ወይም ደግሞ በጾታ ወይም በታሪክ እንደዚህ ከመሆን ፋንታ ባለን ግዴታና ባለን መብት መተሳሰር ማለት ነው። እንግዲህ መብት ስንል ምን ማለታችን ነው? መብት ስንል በሕግ ፊት እኩል መሆን፣ ኢኳል ፕሮቴክሽን ቢፎር ዘ ሎው። አንዱ ከፍ ሳይል አንዱ ዝቅ ሳይል ሕግ የሁሉም ጠለላ እንዲሆን ማለት ሕገ መንግስቱ የሚወጡት ሕጎች ለሁሉም እኩል ሆነው አስፈጻሚነት ሲኖራቸው፣ ሁለተኛ እነዚያ የሚወጡት ሕጎች ደግሞ የሕዝቡን ፍላጎትና የሕዝቡን ስሜት ሲያንጸባርቁ፣ ከዛ ጋር ደግሞ አብሮ ደግሞ የመብቱ ጥያቄ ይነካኛል፣ ሕይወቴን ይነካዋል በሚሉ ጥያቄዎች ላይ ተሳትፎ ለማድረግ መቻል ፓርቲሲፔሽን የምንለው ነው። ከዚያም አልፎ እንግዲህ መሪዎችን መሪዎቻችንን ለመምረጥ መቻል። እንግዲህ እንደነዚህ የመሳሰሉ መብቶች አሉ፣ የሲቲዝንሺፕ የዜግነት መብቶች። ከዛ ጋር ደግሞ አብረው የሚሄዱ ደግሞ ግዴታዎች አሉ። እነዚህ ግዴታዎች የአገሪቱን ህጎች ማክበር፣ ከጥሩ ዜግነት የሚጠበቁትን ጠባዮችና ዝንባሌዎች ለመሆን ጥረት ማድረግ፣ ለራስ ብቻ ለእኔ ብቻ ሳይሆን ለህዝቤም፣ ለአገሬም፣ ለእነዚህ ሁሉ ለወንድማማቾችም የሚበጅ ሰፋ ያለ አስተሳሰብ እንዲኖረኝ መኮትኮት። አሁን ይሄ ሲቲዝንሺፕ ኤጁኬሽን የምንለው የዜግነት ትምህርት የምንለው በህፃናት፣ በተማሪዎች፣ በሚያድጉ ሰዎች ላይ እንደዚህ አይነቱን የወንድምና እህትነት ስሜት መኮትኮት ማሳደግ ማለት ነው። ከዛ በላይ ደግሞ የሚገባውን ቅረጥ መክፈል፣ አገር አደጋ ውስጥ በምትወድቅበት ጊዜ አገርን የመከላከል ለመወጣት ግዴታ ለመወጣት መረባረብ፣ እነዚህ ግዴታዎች ናቸው። ስለዚህ ዜግነት የሚለው ምንድን ነው? ያሉንን ልዩነቶች ውስጣችን ያሉትን ልዩነት እንዳያጣሉንና እንዳያፍረከርኩን። ደግሞ እነዚህ ልዩነቶች በነገራችን ላይ ከቁጥጥራችን ውጭ ናቸው። ማለት እኛ ራሳችን አፌክት ልናደርገው አንችልም። ከአንድ ብሔር ከተወለድኩኝ ሌላ ብሔር ቢያምረኝም ያንን ብሔር ልሆን አልችልም። በዛ በተወለድኩበት ብሔር አንዱ ቢወነጅለኝ፣ አንዱ ዝቅ ቢያደርገኝ፣ አንዱ ከፍ ቢያደርገኝ አግባብ የለውም። ምክንያቱም የእኔ ስራ ውጤት አይደለም፣ ከቁጥጥሬ ውጭ በሆነ እና ይሄ ራሱ ኋላ ቀር አስተሳሰብ ነው። የስልጣኔ የዚህ ሲቲዝንሺፕ አንዱ ምልክቱ ምንድን ነው? ሌላን ሰው የምንፈርጀው፣ ሌላን ሰው ጀጅ የምናደርገው በስራው በአስተሳሰቡ በስራው ውጤት ነው እንጂ በማንነቱ አይደለም። ማንነቱ ላይ ቁጥጥር የለውም። ቁጥጥር በሌለው ላይ ብንወነጅለውም ሊቀይረው ሊያሻሽለው አይችልም። ግን አስተሳሰቡ ስራው መጥፎ ነው ተብሎ ከተወነጀለና ሰውየውም ካየው ያንን አስተሳሰብና ያንን ተግባር ሊቀይረው ይችላል፣ ሊያሻሽለው ይችላል። እና ዜግነት እንግዲህ እነዚህን
ለማሻሻል እድል ይሰጣናል ማለት ነው። ያኛው ግን ያው እንደተረገመ ቀረዘላል ማለት ነው። እና ይሄ ትክክለ አሳሰብ አይደለም። እና እንግዲህ ዜግነት ስንል ይሄ ነው። ለዚህ ነው ብዙ በዓለም ውስጥ ያሉ ሀገሮች በተለይ ውስጣቸው የሚለያያቸው ነገሮች ሊኖሩ ሲችሉ ዜግነት ላይ ፎከስ በማድረግ በማተኮር ልዩነቶቹን ወደ አንድነት ወደ መተባበር የሚመለሱት። በነገራችን ላይ አሁን በዚህ በዌስትፌሊያን ስቴት ሲስተም እንትን ስንል እነዚህ በአማርኛ ትንሽ ለመተርጎም ያስቸግራል ኔሽን ስቴትስ የሚሉ እንትኖች ነበሩ። ይህ ማለት ምንድን ነው? አንድ ህዝብ፣ አንድ ቋንቋ፣ አንድ ታሪክ፣ አንድ ሃይማኖት፣ አንድ ባህል፣ የራሱ መንግስት ይኖረዋል። እና ኔሽን ስቴት ማለት ይሄ ነው የሚል እንትን ነበረ። ልዩነቶችንም በግድ በዚህ ውስጥ አሳልፎ መሄድ አዎ። ግን ይሄ አሁን ብዙ ሚስ ነው። ብዙ ምንድን ነው አፈታሪክ ነው። በዓለም ውስጥ ንጹህ ኔሽን ስቴት የለም። ብዙ ስቴት የምንለው በብዙ አይነት እንትኖች የተቀነባበረ ህዝብ ነው፣ መስተጋብር ውስጥ ያለፈ ነው እንጂ አንድ ንጹህ የሆነ ብሔር የራሱን መንግስት እንትን ያለበት በጣም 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 ውሱን ነው። እሱም ቢሆን ለምሳሌ መጀመሪያ ስለ ኔሽን ስቴት ምናምን እንትን ሲሉ እንደ ምሳሌ የሚቀርቡት እንደነ እንግሊዝ፣ እንደነ ፈረንሳይ እንደዚህ እንደዚህ የመሳሰሉ ሀገሮች ነበሩ። ግን ያያቸዋል አሁን ራሱ ስፔን ምን አይነት ችግር አሁን እያጋጠመው እንደሆነ፣ ፈረንሳይ ውስጥ ራሱ አንድ ህዝብ እንዳልሆነ፣ እንግሊዝ ውስጥ አንድ ህዝብ እንዳልሆነ። ግን አንድ ህዝብ አንድ ታሪክ የለንም አንድ ቋንቋ የለንም ብለው አልተፍረከረኩም። ስቲል ያ ሁሉ ልዩነት እያለ አንድ ላይ ለመያዝ በአንድነት ለማስተባበር ወንድምና እህት ለማድረግ ብዙ አይነት ዘዴ ፈጥረዋል። ስለዚህ ዜግነት አንዱ ለእንደዚህ አይነት ዜግነት ላይ ማተኮር፣ ከሌሎቹ ፋክተርስ ላይ ማተኮር የዚህን የመፍረክረክ ዝንባሌ እንደገና ሊያሰባስበው ይችላል። እንግዲህ ደግሞ የተለያዩ የማህበረሰብ ክፍሎች በቋንቋ፣ በዘር፣ በብሔር የተለያዩም ቢሆኑ በዜግነት ስር በህግ በኩል የአንድ ሀገር ዜጋ መሆናቸው የሚሰጣቸው መብትና የሚጠበቅባቸው ግዴታ ብቻ ሳይሆን የአንድ የፖለቲካ የማህበራዊና የባህል አስተሳሰብ አካል መሆንም ያስፈልጋል የሚሉ ጥያቄዎችም አሉ። አሁን ይሄ በህግ ብቻ ሳይሆን የልዩነቶችንም ከባህል እንግዲህ ቅድም እንዳሉት አሁን ፈረንሳይ ውስጥ ከሰሜን አፍሪካ የሄዱ ከቅኝ ግዛት ጋር አብረው በግንኙነት ምክንያት የሚፈልሱ ህዝቦችም አሉ እና እነዚህንም ደግሞ የመመልከት ባህላቸውንም ደግሞ የመጠበቅ የማደርጀት ነገርም በዚህ ውስጥ በሲቲዝንሺፕ ውስጥ በዜግነት ውስጥ ይታያል የሚለው ሀሳብ ነው። እንግዲህ ትክክል ነው። ምክንያቱም ቅድም ያልነው ኢኳሊቲ ቢፎር ዘ ሎ፣ በህግ ፊት ሁሉም እኩል ነው ማለት ሁሉም ባህል አለው እና ያንን የባህሉን እንትን ለመግለጽ መብቱ ነው። እንግዲህ ከዛ አልፎ ወደ መጠያየፍ አንተ እዚህ አትገባም፣ ይሄ እኔ ብቻ ነው፣ ይሄ አንተን አይመለከትም። ከዛም ደግሞ አልፎ ይህንን ባህል ያለው ከፍ ያለ ነው፣ ይሄ ባህል የሌለው ዝቅ ያለ ነው። ያ ነው ወደ ችግር የሚያመጣው እንጂ ባህልን ማስከበር፣ በተለያየ ቋንቋ መነጋገር፣ የተለያዩትን ባህሎች ማስከበር ከዜግነት ጋር ተቃራኒ አይደለም። እንግዲህ ይህንን ስንል እንግዲህ በዜግነት የሚጠይቀው ምንድን ነው? ወንድማማቾች እንደመሆናችን መጠን እንደ ባቤል ግንብ እርስ በርሳችን በራሳችን ቋንቋ ብቻ እየተነጋገርን መኖር አንችልም። እንደ እህትና እንደ ወንድምን መግባባት አለብን። ወደድንም ጠላንም ዘመናዊነት፣ የዘመናዊ ኢኮኖሚ፣ የዘመናዊ ፖለቲካ ብዙ መተባበርን ይጠይቃል፣ ብዙ አብሮ መስራትን ይጠይቃል። እና ይህንን ለማድረግ ሊያግባባን የሚችል ሊያነጋግረን የሚችል ቋንቋ፣ አንዳንድ ኮመን ዲኖሚኔተርስ ላይ ማተኮር አለብን። አለዛ ሁላችንም በየፊናችን እንትን ካል እንደክማለን እንጂ አንጠነክርም። እና እዚህ ላይ ነው እንግዲህ ልዩነትና አንድነት የአንድ ሳንቲም ሁለት ገጾች ናቸው። ልዩነት ያለ አንድነት ትርጉም የለውም። እኔ ልዩ ነኝ ብዬ ከሌላው የሚለየኝ ብቻ ላይ ካተኮርኩኝ ብቻዬን ሆኜ ነው የምቀረው። በግድ ከሌሎች ጋር አንድ የሚያደርገኝ የሚያሰባብረኝ ምንድን ነው ብዬ መጠየቅ አለብኝ። በተዘዋዋሪ አንድ ነኝ ስል እውነት አይደለም።
አንድ ሶሊድ ሆኖ የሆነ ነገር የለም። የተፈጥሮ ህግ ራሱ ዳይቨርሲቲ ነው። የተፈጥሮ ህግ ራሱ ምን ያህል ተፈጥሮ የተለያየ ክፍሎች እንዳሉት ነው የሚያሳየው። እና አንዱ አሁን ትልቁ ለኢንቫይሮንመንቱ ትልቁ ችግር የፈጠረብን ያንን ዳይቨርሲቲ ማጥፋት ነው። ያንን ዳይቨርሲቲ አውቀንም ቢሆን ባለማወቅ ያንን ማጥፋት ነው። ግን በሌላ በኩል ደግሞ ከሁሉ የሚያስደንቀው እና ሁሉ ጊዜ የሚገርመው በጣም መንፈስን የሚነካው የተፈጥሮ አንድነት፣ የተፈጥሮ መጣጣም፣ የተፈጥሮ መተባበር፣ አንድ ላይ ሆኖ ተፈጥሮን መገንባት መቻል፣ ይሄ ነው የተፈጥሮ። እንደው አንዳንድ ጊዜ በሜዲቴት ሳደርግ አንዳንዱ ሐሳቦችን የሚይዙኝ እንትኖች የተፈጥሮ ሃርሞኒና የተፈጥሮ አንድነት ነው። ምንም እንደዛ ተለያይቶ ወደ ውስጥ ገባ ብለው ሲመለከቱት ደግሞ አንድ የተሰራንበት ምንም በተፈጥሮ ምንም አይነት ነገር ይሁን ከአፈር አያልፍም። ሁላችንም አፈር ነን። ሁላችንም የምንበላው አፈር ነው። ይሄ የምንበላው እህል ከአፈር ነው የወጣው። የምንለብሰው ከአፈር ነው የወጣው። እኛም ስናልፍ መልሰን ነው አፈር ምን ሆነው ከምድር ማለት ነው። እንግዲህ በአንድ በኩል ይሄ በሃይማኖት የምናውቀው አፈር ነህና ወደ አፈር ትመለሳለህ የሚለው ሚስጥሩ ይሄ ነው። ከአፈር ጋር ተዋህደናል። ፍጥረታችን ራሱ ስጋዊ ፍጥረታችን አፈር ነው። ደግሞ ስጋ ብቻ ያለ እስትንፋስ መኖር ስለማይችል መተንፈስ አለብን። ግን ይሄ እስትንፋስ ከየት ነው የሚመጣው? ይሄ አየር ከየት ነው የሚመጣው? ይሄ ኦክስጅን ከየት ነው የሚመጣው? ከእኛ ሲወጣው ትንፋሽ የት ነው የሚሄደው? እንደገና ተመልሶ ፍጥረት ውስጥ ነው የሚሄደው። ምድር ብቻዋን አልተፈጠረችም። ምድር የዩኒቨርስ አንዷ ክፍል ናት። አንዷ ትንሿ ኢንሲግኒፊካንት የሆነች ትንሿ ክፍል ናት። ግን ምድር የእኛ የአፈር እንትን እንደመሆኗ መጠን ሌሎችም የምድር ጠባይ ያላቸው ሁሉ አሉ። ዩኒቨርስ ያ ነው ማተር የምንለው። እንግዲህ እኔ ከአፈርነት ከምድርነት ጋር ያለኝ ግንኙነት ብቻ ሳይሆን ከዩኒቨርስም ጋር አንድ ነኝ ማለት ነው። እንግዲህ እርግጥ በመንፈሳዊ ደረጃ ብዙ አይነት አተርጓጉምና ክርክር ሊኖር ይችላል። እንግዲህ መንፈስ የምንለው ደግሞ አለ። እንግዲህ ይሄ መንፈስ ከየት መጣ ብዙ ልንከራከር እንችላለን። እንግዲህ አንዳንዶቻችን የምንለው ይሄ የእግዚአብሔር መንፈስ ነው ካል የእግዚአብሔር እስትንፋስ ነው ማለት ነው። ስለዚህ እግዚአብሔር እስትንፋስ ከሆነ እግዚአብሔር አካል ነው ማለት ነው። ስለዚህ ከእግዚአብሔርም ጋር የተሳሰርኩ ነኝ ማለት ነው። እና ለማለት የፈለግኩት ምንድን ነው፣ ተፈጥሮ አስደናቂ የሆነ አእምሯችንም ሊጨብጠው የማይችል አንድነትና ሃርሞኒ አለው። ስለዚህ በአንድ በኩል ዳይቨርስ ነው። ዳይቨርሲቲ አስፈላጊ ነው። ያለ ዳይቨርሲቲ ህይወት ትጠፋለች። በሌላ በኩል ደግሞ ዩናይትድ ነው። አንድነት ከሌለው ዳይቨርሲቲው ራሱ ትርጉም የለውም። ለህይወት ምንጭ እንደመሆኑ መጠን የህይወትም ማጥፊያ ሊሆን ይችላል። እና ዳይቨርሲቲና ዩኒቲ የተገናኘ ነው። ሲቲዝንሺፕ ለእኔ ይሄ የሃርሞኒውንና ዩኒቲውን ስምምነቱንና አንድነቱን መግለጫ የሆነ መሳሪያ ነው። ይህንን ስንል ደግሞ ሲቲዝንሺፕ ላይ እናቆም ማለታችን አይደለም። እንደውም የሚቀጥለውን ጥያቄ ልጠይቆት፣ ኢትዮጵያዊ ነኝ ስንል ምን ማለት ነው? የዓለምስ ዜጋ መሆንስ? ኢትዮጵያዊ ነኝ ስንል ለእኔ ትርጉሙ ኢትዮጵያ የተወለደ በዚች ቤት ውስጥ ያለ ሁሉም ወንድሜ እህቴ ነው ማለት ነው። አንድ ቤት ውስጥ ነው የምንኖረው። የአንድ አባት የአንድ እናት ልጆች ነን። ስለዚህ እንግዲህ ይሄ በእርግጥ በሜታፎር ነው የምናገረው። ስለዚህ እዚህ የኢትዮጵያ ዜግነት አለን የምንለው ሁሉ መተሳሰብ፣ መደጋገፍ አለብን። የእነዛኞቹ የወንድሞቼ እህቶቼ ደግነት ማለት መበልጸግ፣ መመቻቸት የኔ የደስታ ምንጭ ነው። የኔም ደህንነት የኔ መመቻቸት ነው። የነሱ መከፋት፣ የነሱ ማዘን፣ የነሱ መጎዳት የኔም ማዘን፣ የኔም መጎዳት፣ የኔም ዝቅ ማለት ነው። ስለዚህ የዜጎች ደስታ የኔ ነው፣ የኔም የነሱ ነው። የነሱ ደህንነት የኔ እንዲሆን መጣር አለብኝ። እነሱም የኔ ደህንነት የነሱ ደህንነት እንዲሆናቸው መጣር አለባቸው። ደህንነታችን የተሳሰረ ነው ማለት ነው። ለእኔ ኢትዮጵያ ይሄ ነው ትልቁ ምስጢሩ አንድ የሚያደርገን። እንግዲህ ይህንን ስንል የህሊና ንቃትም ነገር አለ። እንግዲህ ቅድም እንዳልኩት ብዙ ጊዜ
በልጅነታችን ምናልባት ስንጀምር ያለን ዩኒቨርስ ያለን የህሊና እንትን ቤተሰብ ላይ አካባቢ ያለ ሊሆን ይችላል። እና ብዙ ጊዜ የቤተሰብ ደህንነት ነው እንጂ እንትን የሚያደርገኝ ከቤተሰብ ውጭ ጉዳይ የለኝም፣ ደንታ የለኝም። ደህና ቢሆን ባይሆን የራሱ ጉዳይ ነው። ግን ያ የኔ ወንድም ወይም የኔ እህት ከተጎዳች ተቆርቁሬ ወይ መከታ ለማድረግ እነሳለሁ። እንግዲህ ንቃተ ህሊና የሚወስነኝ የቤተሰቤ እንትን ላይ ነው። ከዛ ንቃተ ህሊና ይሰፋ ሲል አይ ቤተሰቤ ብቻ አይደለም፣ አይ ምናልባት ይህን ብሔር የሚጋራኝ ሰው፣ ይህን ቋንቋ የሚጋራኝ ሰው እሱም የኔ ነው። ስለዚህ የዚህ መጎዳት የኔ መጎዳት ነው። ቆረቆራለሁኝ፣ ደስ ይለኛል። ደስ ሲለው እዚያ ላይ ላቆም እችላለሁ። ግን ዜግነት ስንል ደግሞ ሰፋ ይላል። የእኔ ብሔር ብቻ ሳይሆን በጠቅላላ እዚህ ሀገር ውስጥ ያሉ ብሔሮች ሁሉ የእነሱ ደህንነትና የእነሱ መጎዳት የእኔም ነው። ስለዚህ እንደ ራሴ አድርጌ ነው የማያቸው። ራሴ ለራሴ የምሰጠውን ትርጉም ሰፋ አደረግኩት ማለት ነው። አሁን ያ ትርጉም እኔ ብቻ ሕዝቅያስ ብቻ ሳይሆን ወይም የሕዝቅያስ ቤተሰብ ሳይሆን ወይም ደግሞ የሕዝቅያስ ጎሳ ብቻ ሳይሆን ኢትዮጵያዊነን የሚሉ ላይ ወንድምና እህት ሆን ማለት ነው። እንግዲህ ይህንን ስንል እዛም ላይ መቆም የለበትም። ህሊናችን የህሊና ንቃታችን ሰፋ እያለን የሚሄድበት ጊዜ ከዛም አልፈን እንዴ ኢትዮጵያ በራሷ መቆም አትችልም ሪጅኑን ካልተመለከተች የሆርን ኦፍ አፍሪካ። ስለዚህ በሆርን ኦፍ አፍሪካ መካከል መተባበር አለብን። የሌሎቹ ጉዳት የሶማሌ ሲበታተን ዝም ብለን ቁጭ ብለን ማየት አንችልም። እንደ ራሳችን ጉዳይ አድርገን መርዳት አለብን። ከዛም አልፎ ደግሞ አፍሪካዊ ነን። አሁን እንግዲህ አፍሪካ አንድነት የተመሰረተው እዚህ ላይ ነው። የራሴን ዴፊኒሽን አሰፋሁት ማለት ነው። ህሊና ነቃ ማለት ነው። ግን ከዛም አልፎ ደግሞ አሁን የደረስንበት ተጨባጭ ሁኔታ ከቦታም ማለት ከአህጉር አልፈን ወደ ሰውነታችን፣ ወደ ጠቅላላ ሰውነታችን ያለንን ዴፊኒሽን ሰፋ እንድናደርግ እያስገደደን ነው። ምክንያቱም አሁን ወደንም ጠላንም የዚች ምድር አየር መበከል በኢትዮጵያ ተወስኖ አይቆምም፣ በሱዳን ተወስኖ አይቆምም፣ በሳውዝ አፍሪካ ተወስኖ አይቀርም። የሁላችን ችግር እየሆነ ነው። የአየር መቀየር ማለት ነው፣ የክላይሜት መቀየር፣ ድርቅ፣ ጦርነት፣ ኢኮኖሚ፣ የዓለም እየተሳሰረ ነው ያለው። ስለዚህ አሁን ኢትዮጵያ ብቻ አይ የራሴን እድል ራሴ ነኝ የምወስነው፣ የራሴን ፋይናንስና የራሴን እንትን እኔ ራሴ ይወስናለሁኝ ልትል አችልም። ወደደችም ጠላችም ኢትዮጵያ ያለው ኢኮኖሚ ቻይና ካለው ኢኮኖሚ ጋር የተወሳሰበ ነው፣ አሜሪካ ካለው ጋራ፣ ደቡብ አፍሪካ ካለው ጋራ፣ ጎረቤት አገር ኬንያ ካለው ጋራ። ስለዚህ ትርጉም ያለው የኢኮኖሚክ ፖሊሲ ለመውጣት ከፈለገች ከእነዚህ ሰዎች ጋር ተመካክራ ተባብራ ለእኔ የሚጠቅመኝን ለእነሱ የሚጠቅማቸውን ማድረግ ይኖርባታል። ስለዚህ አሁን ያለን ሁኔታ የሚያስገድደን ያለው ምንድን ነው? ኢትዮጵያዊ ወይም አፍሪካዊ ብቻ ነኝ ብሎ ከማሰብ በዚች ምድር ላይ የተፈጠርኩኝ ሰው ነኝ፣ እንደ ሰውነቴ የሌላ አገር ሰዎች በተለይ በእንደዚህ አይነት በኢንቫይሮንመንት እንትን ውስጥ መጎዳት ውሎ አድሮ እኔ ላይ ይደርሳል። ስለዚህ እንደ ራሴ አድርጌ አሁን እንትን ብለው ይሻላል። ለዚህ ነው አሁን የክላይሜት ቼንጅ ትሪቲ ዓለም አቀፍ ትሪቲ የሆነ አሁን የኢኮኖሚ መስራት አሁን ዓለም አቀፍ እየሆነ ነው። የአንድ አገር የአንድ ህዝብ የአንድ ሰው ሊሆን አይችልም። እንግዲህ ይሄ ከሆነ ፕሮፌሰር፣ እርግጥ ከመጽሐፉም ላይ አንዳንድ ነገሮች ማንሳት ፈልጋለሁ። የአንድ ሀገር ዜጋ መሆንስ በተግባር ሲታይ የሚያቅፈው የሚተፋው አለው። ጾታ እዚህ ውስጥ አለ፣ ሃይማኖት አለ፣ ብሔር አለ። በሌላ በኩል ደግሞ በዓለም አቀፍ ደረጃም በአፍሪካም ውስጥ ሆነ በእኛም ሀገር የብሔር የሃይማኖት ልዩነቶች ላይ በመመርኮዝ ጥቃቶች፣ እልቂት ይፈጸማል። በእነዚህ ልዩነቶች ላይ የሚመረኮዙ ግጭቶች ከፍተኛ የበቀል የጥላቻ ስሜት ያነሳሳሉ። ቅድምም አንስተውታል እርሶ። ይሄ ለምን ይደጋገማል? እንዲህ አይነቱን ግጭት ለማስወገድስ ለምን አልተቻለም? ከሌሎች ሀገሮችም ሆነ ከራሳችን ለምን አንማርም? ይህን ከመሰረቱ የሚፈታ መፍትሄ ማግኘት ውስጥ ለምን ቸገረ? መጽሐፉ ላይ ሄጄ አንድ ነገር ባነሳ ደስ ይለኛል። ስለ ማንነት የሚያነሱት ነው የሰላምና እርቅ ትርጉምና መንገዶች የሚለው መጽሐፍ ነው። የጋራ ማንነታችንን ስንወስን ብዙ ጊዜ በቀደምተኝነት የምንጠቀምባቸው እንደ ዘር፣ ቀለም፣ ባህል፣ ቋንቋ፣ የትውልድ ቦታ፣ ታሪክ የመሳሰሉ መለዮዎችን ነው። እነዚህን መለዮዎች የሚጋራኝ የኔ የኛ ወገን ነው፣ ስለሆነም አጋሬ ዘመዴ ነው። በተቃራኒውም እነዚህን መለዮች የማይጋራኝ ባዕድ፣ ሌላ፣ ሲብስም ባላንጣዬ ነው።
የሚል አስተሳሰብን መሰረታለን። በዚህ መንገድ እኛና እነሱ የሚሉ ክፍፍሎችን ፈጥረን ማንን ነው የማምነው? ከማን ጋር ነው የአንድነትና የዝምድና መንፈስ የምፈጥረው? ማንን ነው መጠረጥረውና ምፈራው? ማንን ነው የማከብረው? ማንን ነው ዝቅ አድርጌ የምመለከተው? የሚሉ የጅምላ አስተያየቶችን ቀርጻለን ይሉና ይተነተናሉ። እርሱ እንደ ምሳሌ ሲያነሱ ለምሳሌ ስለ ትውልድ የሳውሳ ኢትዮጵያዊ ወይንም ምስራቅ አፍሪካዊ ወይንም አፍሪካዊ ወይንም የደቡብ ክፍለ ዓለም ተወላጅ ወዘተ በማለት በጠባቡ ወይንም በሰፊው ልወስነው እችላለሁ። ሌሎቹንም እንደ ቋንቋ፣ ባህል፣ ዘር፣ ታሪክ የመሳሰሉት በተመሳሳይ መንገድ በጠባቡ ወይንም በሰፊው ሊታዩና ሊወስኑ ይችላሉ ይላሉና እንደው ይሄንን አያይዘው ይሄ በርሱ ብቻ የቀረ ሐሳብ ነው ወይንስ ሌሎችንም ይመለከታል? ታዲያ ለምንድን ነው ሁሌ የምንጋጨው? አዎ ይሄ ትልቅ ጥያቄ ነው። እርግጥ በጎሳ በብሔር ግጭቶች ያየነው እንደሆነ ለምሳሌ ባለፈው በ20ኛው መቶ ክፍለ ዘመን በ20th century አውሮፓ ውስጥ ብቻ እስከ 30 ሚሊዮን የሚሆን ህዝብ በጎሳ ግጭት አልቋል። እንግዲህ የሰው ብቻ የሞተው ነው በንብረት የወደመው ምን ያለው አዎ የት ምንት ነው ዋናው የበዛ ጊዜ አንዱ ትልቁ እንትን የመጀመሪያው ዓለም ጦርነት እንዳለቀ የእንግሊዝ የፈረንሳይና የኦቶማን የተርኪ ኢምፓየሮች ፈራረሱ። ሲፈርሱ እነሱን በማስከተል እነሱን ታኩ በማድረግ አሁን በብሔር መፍረክረክ ጀመረ። እያንዳንዱ ብሔር የራሱን መንግስት ይፈጥራል በሚል ማን ነው እዚህ ስቴት ውስጥ የሚገባው? ማን ነው የሚወጣው? የሚገለለው? የሚገለሉት ምንድነው የምናረጋቸው? አንዳንዱ በቃ ከተፈናቀሉ በኋላ የፈለጋችሁበት ቦታ ሄዱ ተብለው ስደተኞች ነው ብዙ በስደት አለቁ ሞቱ። ሌሎቹ እንደነ ጀርመኒ የመሳሰሉት አይ እነዚህ የገለልናቸው በፍጹም ከኛ ጋር ግንኙነት ስለሌላቸው ማለቅ አለባቸው ብለው በኮንሰንትሬሽን ካምፕ ፈጇቸው ጨረሷቸው። በእንደዛ አይነት ብዙ መተላለቅ ተደረሰ፣ ብዙ ሰው ሞተ። አንደኛ ዓለም ጦርነት አለፈ። እንግዲህ አንደኛ ዓለም ጦርነት ሲያልፍ የሊግ ኦፍ ኔሽንስ የሚባል ተፈጠረና እዛ ላይ የተደረገው አሰቃቂ የሆነ መጨፋጨፍ እንዳይደገም ሊግ ኦፍ ኔሽንስን ላቋቁም ተብሎ ተቋቋመ። የመጀመሪያው ዓለም ጦርነት ካለቀ 30 ዓመት አልሞላውም። ሁለተኛው ዓለም ጦርነት ሲጀምር ሁለተኛው ዓለም ጦርነት ከአንደኛው ዓለም ጦርነት የባሰ አሰቃቂ ሆኖ መጣ። በዛ ጦርነት ብቻ እስከ 50 አባንዳንድ መቆጣጠሮች እስከ 70 ሚሊዮን ሰው ሁሉ አለቁ ሞቱ። እንግዲህ እሱም ያው ዩናይትድ ኔሽንስ ከዛ በኋላ ተፈጠረ። ካሁን ወዲያ እርም ይሄ አይደገምም ተባለ። ከዛ በኋላ ደግሞ የቀዝቃዛው ጦርነት መጣ። የቀዝቃዛው ጦርነት እርግጥ በአውሮፓውያን መካከል አይሁን እንጂ ያ ጦርነት በአፍሪካ፣ በላቲን አሜሪካ፣ በኤሽያ ታላላቅ መንግስታት ያው የኮሙኒስትና የዌስት ተብሎ የስንት ንጹህ ደም ፈሰሰ። እና ይገርምሻል በዚህ አሁን የትራምፕ መንግስት ስልጣን ሲወስድ አያያዙ በፍጹም ደስ የሚል አልነበረም አትሊስት በእኔ አመለካከት። እና ከዚህ ቀደም ያየናቸውን የታሪክ ሁኔታዎች ብዙ አስተዋሰኝ። ለምሳሌ የሙሶሊኒ አነሳስ ከዛም ደግሞ ጠባዩ እርስ በርስ ሰውን ማጣላቱ ምን ማለቱ እና እንዴት ነው እንግዲህ እነ ሙሶሎኒና እነንትን ከሞቱ ስንት ጊዜያቸው ነው? ግን በአዲስ መልክ ደግሞ እንዴት እንደዚህ ሊመጣ ቻለ? እንዴት ጠባሳ የሚቀሰቀስ እንደገና የሚቀሰቀስ? እና ያው መቼም የጨነቀው እርጉዝ ያገባል ነው። እስቲ እንደው ታሪክ ስለዚህ ምን ያስተምረን ይሆናል በሚል በዚሁ በትራምፕ መምጣት ምክንያት እንደገና ወደ ሪሰርች እንደገና ወደ ታሪክ መመልከት እስቲ ወደ ኋላ የተፈጸሙ ነገሮች ከዛ ምን የምንማረው ሊሆን ይችላል በሚል ብዙ እንትን አደረኩኝ። ብዙም አነበብኩ ሪፍሌክት ማለት ግን የሚገርመው ባነበብኩ ቁጥር ጥያቄው እየጠነከረ ይመጣል እንጂ መልሱ ግልጽ አይደለም። እና በአንድ በኩል እኔ እንደምገምተው ይህ ጥልቅ ጥያቄ ነው፣ የፍልስፍናና የመንፈሳዊ ጥያቄ ነው። ምንድነው ይሄንን የምልበት ምክንያት እንግዲህ ሶክራትስ ሲያስተምር አንዱ ራስን ወቅ ይላል።
እና በግሪክም እንትን እዛ ቤተ መቅደሳቸው ደልፊ የሚባለው ትልቁ ምልክት እዛ እንትን ራስህን ወቅ ማነህ አንተ እና ይመስለኛል የሰው ልጅ እስካሁን ድረስ ራሱን በሚገባ አላወቀም። ራሳቸውን ያወቁ የሰው ልጆች በጣም ውሱን ናቸው፣ በጣም ውሱን ናቸው። እንግዲህ ራስን ማወቅ ዝም ብሎ መጽሐፍን በማንበብ ወይም ደግሞ ሀብትን በማካበት ወይም ታሪክን በማንበብ ብቻ የሚመጣ ነገር አይደለም። ብዙ የውስጥ መንፈሳዊ ትግልና ምርምር ይጠይቃል። ቅድምም ጠቅሼዋለሁ፣ ራሴ ማን ነኝ ብዬ ስጠይቅ ለእኔነቴ የምሰጠው መልስ ብዙ ጊዜ እውነተኛውን ሰውነቴን አይነግረኝም። እሺ ፕሮፌሰር ነኝ፣ እዚህ አስተምራለሁ፣ የልጆች አባት ነኝ፣ የባለቤቴ ባል ነኝ፣ በዜግነት ኢትዮጵያዊ ነኝ፣ ብዙ አይነት እንትኖች መስጠት እችላለሁ፣ ግን ስቲል እውነተኛ ማንነቴን ይሄ አይነግረኝም። የኔ ማንነት ጥልቅ ነው፣ በጣም ጥልቅ ነው። ከሰውነት ከዚህ ከአካል አልፎ በመንፈስ ቅድም እንዳልኩት ከሌሎች ሰዎች ጋር የሚያገናኘኝ ሌላውን ባዕድ እንኳን ያልኩት ጋር አንድ መሆኔን የሚያሳየኝ ከተፈጥሮ ጋር አንድ የሚያደርገኝ ፈጣሪንም ከፈጠረው ፈጣሪ ጋር አንድ የሚያደርገኝ ከዩኒቨርስም ጋር አንድ የሚያደርገኝ ነው የኔ ማንነት። እኔ ራሴ በዚህ በተወሰነ አእምሮዬ እንኳን ሙሉ በሙሉ ልረዳው አልችልም። ትንሽ የዛን ማንነት ጭላንጭል ስመለከት የዚያን ጊዜ ጥላቴ ብዬ የገለልኩት በሌላውና በእኔ መካከል የፈጠርኩት ግንብ ይፈርሳል፣ ሊቆም አይችልም። ምክንያቱም ያ ዘ አዘር ሌላው የምለውና እኔ የምለው አንድ ነን። እንድንለያይ የሚያደርገው የሰጠሁት የተወሰነ ዴፊኒሽን ነው። ያንን ዴፊኒሽን ከቀየርን ያ ጥላት የምለው ወንድሜ መሆኑን እገነዘባለሁ። እዚህ መጽሐፉም ውስጥ አንድ ታሪክ አለ። የአባትና ልጅ ሆነው ጉዞ ይጓዛሉ። በበረሃ በጣም ሀሩር በሆነ ሁኔታ ይጓዛሉ። ሲሄዱ መንገድ ላይ ሌላ ሰው ያገኛሉ አብሯቸው የሚጓዝ። በጣም በውሃ ጥማት ይሰቃያሉ። እንደ አጋጣሚ ሆነው አንዲት ትንሽ ደሴት ነገር አግኝተው አንድ መልካም ሰው ውሃ ይሰጣቸዋል፣ ለዚህ ሰውዬና አብሮ ለሚጓዘው ሰውዬ። በምስጋና ይቀበላሉ ይሄንን ውሃ። አንደኛው እንግዲህ ሸክሙን አውርዶ ውሃውን ሊጠጣው ሲል ያኛው አብሮ የሚጓዘው ሰውዬ የራሱን ብቻ ሳይሆን የእሱንም ውሃ ጠጥቶት ያገኘዋል። እንግዲህ ታሽ ሁለታችን በውሃ ጥም እየተቆላን ለሁለታችን ውሃ ተሰጥቶን ይሄ ሰውዬ የራሱን ብቻ ሳይሆን የራሴንም ከጠጣው በሁለታችን መካከል እንግዲህ ምን አይነት ጠብ፣ ምን አይነት ትንንቅ እንደሚፈጠር ለመገመት አያስቸግርም። በእውነት ጉሮሮውን አንቄ ያችን ውሃ ለማስመለስ ብችል እሞክራለሁ። ምክንያቱም ይህ ሰው ገፍቶኛል፣ በደል ፈጽሞብኛል። ማንነቴን እንደ ኢምንት ነው የቆጠረው። እንደ ሰው ቢቆጥረኝ ኖሮ እንዲህ አያደርግም ነበር። ግን ውሃው የጠጣችው የሰባት ዓመት ልጄ ብትሆን ያለኝ አስተያየት ተመሳሳይ ይሆን ነበር? አይሆንም ብዙ ጊዜ። እና የእሷ መጠማት የእኔም መጠማት ስለሆነ እሷ ይሄንን ጠጥታ የምትጠቀም ከሆነ ደስ ይለኛል። ሌላም ተጨማሪ ውሃ አግኝቼ ባጠጣት ደስ ይለኛል። ለምን? የእኔ ናት ብዬ ስለምገምት ነው። ውሃው ውሃ ነው፣ እኔም ሰውነቴ ሰውነት ነው። ግን ይህኛውን ሰውዬ የእኔ አይደለም ብዬ ስለገለልኩት የውሃው መጠጣት እስከ ሞት የሚያጋድል ግጭት መነሻ ሆነ። ደ ሴም ሲቹዌሽን፣ እችኛዋ የእኔ ናት፣ የእሷ ደግነት የእኔ ደግነት ነው ብዬ ስለምቀበለው እኔንም እየጎዳኝ የእሷ መጠቀም ስቲል ያስደስተኛል። እንዲያውም መስዋዕትነት ውስጥ እገባለሁኝ። እንግዲህ ዜግነት ያልነው በነገራችን ላይ እንደዚህ አይነት አስተሳሰብ እንዲኖረን የሚረዳ መሳሪያ ነው። ይህም ከንቃተ ህሊና ጋር የተያያዘ ነው። ቅድም ካልኩት ግን አሁንም ዜግነት ራሱ የኔን ማንነት አጥጋቢ መልስ አይሰጠው። ከዜግነት የበለጥኩኝ። በዜግነት ሌላው ብሔር ወገን አይደለም ያልኩትን አሁን ዜግነት እንድተቃቀፍ ካደረገኝ ማለት የዜግነት ዴፊኒሽን፣ ሌላ ደግሞ ሃየር ዴፊኒሽን አዝ ሂውመን ቢይንግ ራሴን እንደ ሰውነቴ ዲፋይን ካደረግኩት ብዙ ጠላቶች ናቸው ይሄ የእነሱ ሁኔታ አያገባኝም የምላቸውም ሰዎች አቀፍኳቸው ማለት ነው። በሰው ልጅነት
ከሰው ልጅነትም አልፈ ይሄ ዛፍ ይሄ ወንዝ ይሄ ተራራ ምንድነው ጉዝ ነው ምን ከሰውነቴ ጋር ምን አለው የሚለውን ዴፊኒሽን ደሞ ሰፋ አድርጌ ይሄም እኔ እንደሆን አስተዋጽኦ ያደረገ ነው ስለዚህ እኔ ውስጥ አለ ብዬ ከተቀበልኩት የተፈጥሮ መጎዳት ይቆጨኛል ተፈጥሮን ለመጥቀም ለማለምለም ለመርዳት እሞክራለሁ ምክንያቱም አካሌ ነውና ከዛም አልፎ ነው እንግዲህ አንዱ ትልቁ እንትናችን ከፈጣሪ ጋራ ከእንግዲያው በመጽሐፍ ቅዱስ በቁርአንም እንደምንለው ከፈጣሪ ጋራ ስለተጣላን ከመንግስተ ሰማያት ወጣን ነው ምንለው ያ ጠብ አሁንም አልተፈወሰም ሙሉ በሙሉ አንዳንዶቻችን የመንፈሳዊ ጥልቅ መንፈሳዊ ያላቸው ሰዎች ያንን እንትን ብለው ከእግዚአብሔር ጋራ መዋሃድ ፈጥረዋል እግዚአብሔር ጋር አንድነት ስለዚህ የእግዚአብሔር መሳሪያ ሆኑ ማለት ነው በራሳቸውና በእግዚአብሔር ያለውን ልዩነት ያለውን አጥር አፍርሰው አሁን እግዚአብሔር በእነሱ ይሰራል ማለት ነው ስለዚህ የእግዚአብሔር ማካል ሆኑ ማለት ነው ራስህን ወቅ ሲል እንግዲህ አንተ ማን ነህ እዛ ድረስ ርቀን አልሄድንም እዛ ድረስ ርቀን መሄድ ከቻል ብዙ ጊዜ ጠብ መጠላላት መጋደል መተላለቅ አይኖርም ቢኖርም በቀላሉ ነው እንጂ እንደዚህ ምህረት የለለው እንትን አናደርግ ራስን ወቅ ሲል በራስህ አካባቢ የፈጠርከውን አጥር አፍርስ ማለት ነው ያቱም አንተ ራስህን ዲፋይን ከመታረገው ይበልጥ ታላቅ ነህ እንግዲህ ወደ ጥያቄው ልመለስና ለምንድነው እነዚህ ፍጅቶች እነዚህ መተላለቆች የሚደጋገሙት ለምንድነው በትምርት ማንማረው ለምንድነው ስቃይ በቃ ማንለው የምንለው እንግዲህ የህሊና ንቃት በውስጥ በጥልቅ ራሳችንን አለማወቅ ጥላቴ የምለው ወንድሜ መሆኑን አለመረዳት ነው እና ይሄ ወደ ሀገራችንም ልናየው ይገባል ምክንያቱም አሁን ሀገራችን ውስጥ በየ30 አመቱ እርስ በርስ መነቋቆር መጣላት ደም መፋሰስ ልማድ ይሆነብን ወንድማማች የሆነ ህዝብ ውሃ ቀጠነ ይያለ እየተለያየ እርስ በርሱ በጎሪት እየተያየ አብሮ መስራት አለመቻል መጠራጠር አንዱ አንዱን ፈንቅሎ መሸርሸር ልማድ ይሆነብን ነው ይሄም እንደገና አሁን ከህሊና ንቃት ጋር ግንኙነት አለው የዚህ የፖለቲካ የዚህ የኢኮኖሚ የዚህ ህብረተሰብ መጨረሻው ምንድነው ምንድነው ጎሉ ምንድነው ጎሉ ጎሉ ህብረትን ለመፍጠር በህብረተሰብ ውስጥ ደስተኝነትን ለመፍጠር ጎሉ ለመክበር አይደለም ከብረን አዘንተኛ ከምንሆን ጥቂት ኖሮን ደስተኛ ብንሆን ይበልጥ ዋጋ አለው ስለዚህ ኢኮኖሚ ብልጽግናን ለማምጣት እርስ በርሳችን ብዙ ሀዘንና ብዙ መከራ መፈጠር የለበትም እሱ ከሆነ ሰዓት ነው ማለት ነው ጎሉ የፖለቲካ ነው በፖለቲካ ድርጅት የሚያስማማን የሚያፈቃቅረን የሚያሳስበን ጎን ለጎን ሆነን ተረዳድተን አብረን እንድንጓዝ የማያደርገን ፖለቲካ ከሆነ በምርጫ ነው የመጣው ይህንን ፕሮሰስ ተከትሏል በማለት ብቻ ጎሉን ሰዓት ነው የመጨረሻ ዋናው የፖለቲካ እንትኑ ቮት ማድረግ አይደለም መምረጥ አይደለም ግን ህዝብ ለህዝብ ወንድሜ እህቴ ያንተ ያንቺ ጉዳት የኔ ጉዳት ነው የኔም ያንቺ ነው ያንተ ነው አብረን እንስራ አብረን እንተባበር እንተሳሰብ አብረን እንገንባ ይሄ ነው የፖለቲካ ዋናው ጎሉ ይሄንን ማድረግ ካልቻለ ጎሉን ሳተ ማለት ነው ስለዚህ ከህሊና ንቃት ጋር አብሮ ይሄዳል የምለው ለዚህ ነው እና ለጥያቄው መልስ ማግኘት ቀላል አይደለም ግን ጠለቅ ብለን የተመለከትነው እንደው ምናልባት መልስ ሊሆኑ የሚችሉ አንዳንድ ጭላንጭል ማየት እንችል ይሆናል የዛሬውን ውይይታችንን በዚሁ እንደምድመው ፕሮፌሰር ጥሩ መደምደሚያ ነው ብዬ ስላሰብኩ ነው አድማጮቻችን እኔ ፕሮፌሰር ሕዝቅያስ አሰፋን በጣም አመሰግናለሁ እናንተም ከኛ ጋር ስለነበራችሁ ሁለታችንም ከልብ እናመሰግናለን በጣም እግዚአብሔር ይስጥልኝ እኔም እንደዚሁ እድል ተሰጥቶኝ አንዳንድ ጊዜ በዚህ ኢንተርቪው ላይ ለመናገር ካሰብኩትም አለፍ ብዬ የምናገርበት ጊዜ ነው እደነግጣለሁ ማለት እላፊ ተናገረ ይሆን ወይ ይያልኩኝ የለም እግዚአብሔር ይስጥልኝ ለጥሩ ሁሉ ጊዜ በጣም አስፈልጊ ነው አስፈልጊ ነው እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ ሸገር ካፌ
ሸገር ካፌ ሸገር ካፌ